ዛሬ የመስሪያ ቤታችን ህጋዊ የሥራ አድማ ቀን ረፍት ስለሆነ አጎቴ ከቅሸቱ ባኖ ህክክክ የፍራሽ ቤት ኪራይ ተቀበል ብሎይ ነው። ወዲያው የእንጀራ እናትክን የለቅሶ ድምፅ ወቴት ቀድቼ በሸክላስ ቀርጬ ፈረንጅ አገር ልሸጥ መዋሌን ነግሬያቸው ለዛሬ ቀጠሮ ሰጠውኝ ነው። አየ እኔ አርቲስት ወዳድ ምናልባት የእንጀራ እናት ለሙሾ ድርደራ ሙያቸው ተጠርተው ሂደው እዛው ሲያስለቅሱ አደሩበት አርፍደው ተኝተው ነው ትላለህ ነው ወይስ በአምሳ አለቃ አባት መሾም ምክንያት የመስራት ካጎቴ የፍራሽ ቤት ኪራይ ወጪ ከግራ ጌታ ጋር ሲጫወቱ እዚያው ትራፍደው ነው ትላለህ? ተንፍስ ተንፍስ ተንፍስ። እኔ በእርግጥ ባንተ እቀናለሁ። መንፈሳዊ ቅናት አይነቱን ማለቴ ነው። ልክፍተኛ ሁኛ አላውቅምና ልክፍተኛ የሚያስበውን ማሰብ ስለማልችል የሚታይህን ማየት የምታልመውን ማለም ስለማልችል ብቻ መንፈሳዊ ቅናት እቀናል። በዚህም ከኔ የተሻለ ሰላም አለ የሚል ግምት አለ። ለምሳሌ ትላንት እንኳን ልጠይቅ መጥቼ የዛሬ 9 ዓመት ከፍተኛ ደረጃን አብረን እንደጨረስ ለኮሌጅ ፈተና ተቀምጠን ሳለ እኔ አለፍክ ተብዬ ለዲግሪ ኮርስ አሜሪካን ዋሽንግተን ዩኒቨርሲቲ 9 ዓመት ሙሉ አንተ ወደክ ተብለህ ባስተማሪነት ወሎ ቦረና አውሳ አምባሰል 9 ዓመት ሙሉ በየፊናችን የሄድንበት ዋና ምክንያት እኔ ማንም ሳያይ ባንተ የፈተና ወረቀት ላይ ስሜን በመጻፌ እንጂ በእውነት አንተ ወድቀህ አልነበረም ብዬ ብልህ አንዳችም የብስጭት ምልክት ስላላሳየኸኝ ይህ መለከፍህ ሙሉ ሰላም ሰጥቷል በሚል በእርግጥ መንፈሳዊ ቅናት ነው። ሎም ለሁለታችንም አልበጀም። እኔም በ9 ዓመት የዲግሪ ስደቴ ከአሜሪካ አንተም በ9 ዓመት የአስተማሪነት ስደትህ ከወሎ ቦረና ሁለታችንም ወድቀን ተመለስ። አረባንም ነው የሚባለው። ምን ይመስላል ወንድም ጓዴ? ምኑ የእንጀራ እናትህ አድረው ያረፈዱበት እርግጠኛ ምክንያት? እኔ አላቅም። ያውቃሉ እንጂ ምን ነው አያውቁ? አቶ አስተማሪ ረቂቁ የሃሁ ሂሃ መጥምቁ የፊደል ዘር አፈሊቁ ጠቢብ ስደተኛ ብቁ የቃል ቁጥር ሲቀምሩ በሃሁ ልቦን ሲያወልቁ ሲራቀቁ ሲደርቁ ከአገር አገር የታወቁ ወሎ ቦረናን ሲያደንቁ አውሳ ቃሉ ሲመረቁ ከጨለማው እያነቁ ስንቱን ለብርሃን ያበቁ አቶ አስተማሪ ረቂቁ የሃሁ ሂሃ መጥምቁ
ያውቃሉ እንጂ ምን ነው አውቁ። ምን ነው እኔ እንደሱ መናገር በቻል እንደሱ ሁሉን ባል እኔ መናገር አልችልም። አንደበቴ እንደሱ አይሰምርም። እንዴው በምኞት በሩቅ እንደው በተስፋ በህልም በነፍሴ ተንጠራርቼ ስጓዝ ሳዘግም ውዬ ዝም እንጂ ዝም እንደሱ አንደበተ ርቱዕ ሁሉን ማወቁን አላቀ። ምን ነው እኔ እንደሱ ባወቅኩ እንደሱ እርግጠኛ በሆንኩ መናገር ማሳመን በቻል። እኔም ሀቅ እናገር ነበር ለቤታችን ከኛ በቀር አስቀድሞም እንዳል ነበር። ለበጎም ይሁን እንደሆን ለኛ ያለነው እኛ ነን። ለክፉም ይሁን እንደሆን የኛ መጥፊያዎች እኛ ነን። ከኛ በቀር ለኛ ክፉ እንደኛ የራስ ምቀኛ እንደሌለብን ብናቅ ማን አለን እኛስ ያለኛ። የባድጅ የግዜር ቁጣ ወይ ስምንተኛው ሺ ሲያሰኘን ትላንት ያልሰራነው ስራ ከሰማይ ዘንቦ አልወረረ። አስቀድሞም የሞትንኛ ዛሬም ከተረፈንኛውን እኛውንን ፍቅር ያቃተን እኛውንን እምነት ያነሰን እኛውንን ህብረት የራቀን እኛውንን የባዕድ እጆች አልበቃን ባይ መሆዶች የዱብዳ ፈላስማዎች ቅምጥል የባዕድ ጥቦች ባሪያ ኢትዮጵያ ሳይሆን ባሪያ ቅን ገዢዎች የታነጽን መጥቃዎች በወገኖቻችን ላቦት የሰይጣን ጽልቶች። ከታሪክ ከስልጣኔ ከስነ ባህል ሳይጎለን ለራሳችን ፍቅር ነፍገን እኛኑ ነው ሀቅ የራበን። ትላንት ያጨካከነን ሀቁን መናገር ስንፈራ ዛሬም እምነት ያሳጣን እንቶ ፈንቶ ስናወራ እኛውነን የእኛ መከራ። በግፍ መበላለጡ ደግሞ ደም አንጠባ አይቀርም ከርሙ ማለት አለባብሰው ቢያርሱ ባረን ይመለሱ እንደሚባል ሁሉ እኛም ለበጎም ሆነ ለክፉ ከቶ ያለኛ የለንም። ምን ነው ታዲያ አንኳኳንም? ምን ነው እኛ ለኛ እናቀም? ፀሐይ በቀን ሲጨልምብን አሜኬላ ሲያብብብን ፍግ ሲለመልምብን ኢትዮጵያዊነት እንኳን ሌላ የሰጠን እስኪመስል እኛው ከሰው እንደ ተቸርን ይሄን እድል ባስተያየት እንዲመስል ሰብአዊነትን እንደክል ያም ቁልቁል ሲያስተውል የሀገርን እጦት ማን አይቶት የወገንም ሞት ማን ሞቶት የደሃን ብሶት ማን ብሶት የህዝቡን ህመም ማን ታመው። የምስራች በል ማለት እንጂ ድዳፉን ከፈተ የታፈነው ሳይተነፍስ ያፈነው በወተወተ የደሃ ወዝ ጽንሰ ሁሉ ምላሱን ባለተለተ አባርስቱ አባዘራፍ ምስለኔው አፍ በከፈተ። ይህ ህዝብ የሚባለው ተረትማ ህልቆ መሳፍርቱ ህልምና ተስፋውን እኛው አንቅተን ሽቅብ ስናጎን እንደገና ቁልቁልን ጦሮጦ ሳንድኮትኩቶ ነው ሲቦን። ይህን ስንል ሲቁለጨለጭ ነብሱ በልልታ ሲያቃጨ ያን ስንል ቅስሙ ሲዳፈን ታፍኖ ህቅ ንቅ ሲል ሳይተነፍስ እንደዚሁ ገና የብርሃናሁ እየጫሩ እየነካ ተስፋውን እያንሰራሩ ወዲያው ነቅቶ እንደ ጣተተ እንደ ጓጓ እንደ ወተወተ ምኞቱን ካጥንቱ ነድለው ተስፋውን ከስሩ ነቅለው ከመሰረቱ ከስሩ አንኮታክተው የሚሰብሩ ምን እኮ ነው ሚስጥሩ? ምንድነው እኮ ፍልስፍናው? ምንድነው እኮ ሚስጥሩ? ተስፋን እየጫሩ መቅበሩ እሺ አሜን ብሎ በቻለ ሀገሬውና ሀገር ያለ ፍልስፍና
ፍጡር ያለ ህልውና አለም ቢሉት የለምና አባ ሲመጣ ፊደል ገዝቼ አ ሁ ባሰኝ ይሄ ልክፍቴን በለቀቀኝ በተሻለኝ ሰው ማለት ተስፋው ነው የሚኖረው የሚሞተው መናገር ነው ይናፈቀኝ ማስነገር ነው ይናፈቀኝ እንደሱ አንደበተ ርቱ ርቱ አንደበት ነበልባል ምላስ በኖረኝ መናገር ነው ይናፈቀኝ ለነገሩ እኔ መናገር አልችልም አንደበቴ እንደሱ አይሰምርም አያያ ቃሌ እንዳለ በረካ ያርግሎ እግዚአብሔር ይማሮት አላህ ይማሮት ጅብሪል ዋስ ይሁኖት እንዳልመጣ አሞኛል አሞኛል ደክሞኛል ያገር ሰላም አትሽሽዎት የወሎ ጨሌ ትታረቆት እሷ ዋስ ትሁኖት ሼህ ሁሴን ይለመኖት ደሴ ስላሴ ይማሮት የማርያም ልጅ ይማሮት እሱ ጉልበት ይሁኖት አዲስ አበባ የጤና አልሆን አለ እኔንም አሞኛል ያው እንኩ ጤና አዳ